جنين زاري بحر الشجرات الله بزو يتبلاش نغرا يالو بزو يالتستكاكل نغرا يالو يانشين بال مركو ارغي امين مركو ارغي امين جني جندت كاي سيت ايالو ني يسوس جيتا نو امين امين وچ اگر مان يالو كاغروچي እህትሽ አለች አንቺ ግን አንድ ተራራ ነው መዞር ዝም ብለሽ አንድ ተራራ እንደሚዞር መዞር ነው ያንቺ ነገር እንደዚህ ሲያዩሽ ልክ ነው የሚመስለው ገኒን ዛሬ ባህር አሻግራታለሁ ብዙ የተበላሸ ነገር ያያሉ ብዙ ያልተስተካከለ ነገር ያያሉ አንቺ ኦ ሃሌሉያ እየተዘጋጀ ነው እጆችሽን አንቺ ሆነ አሜን ገነትን ትራታለች she's flying Amen. Tazagaji. Lesaw grab migaba malku. Amen. Azagaji. Shanta satasna jayallo. Amen. Kazi balay shayin taragayallish. Amen. Thabar yallish. Amen. And so amen ibal. Amen. Kamagana mitnoriu. Kabale vitega. Aya. Uza dina ma. Yeta lesu awun. Su yellam. Almeta misu. Simin. Koi. Simin. Gana kidan sattaragu. Gana kasugar manorin jammerallin sattulu. ብዙ ነገር ከላይሽ ላይ ብዙ ኦፖዚ ያደረጉሽ አሉ። ምክንያቱም በክብር ነው የምንፈልገው ይላሉ። በሚስፈልገው መንገድ ሁሉ ነገሮችን ማገስ ሲገባቸው ፊታቸውን ያዞሩብሽ ሰዎች አሉ። ምክንያቱም አንቺን የሚፈልጉት ሌላ ነገር ላይ ነው። ሌላ ጉዳይ ነው። ልብሽ የተጎተተው ከገባሽ በኋላ ግን ልክ ነበሩ እንዴ? ምክንያቱም አንቺ የምታስቢው እንደዚህ ነው። እሱ የሚያስበው እንደዚህ ነው። አንቺ የምትፈልገው እንደዚህ ነው። እሱ የሚፈልገው እንደዚህ ነው። እግዚአብሔር አምላክ እንደዚህ አለኝ ትንቢት ልናገር አሜን ያንቺን ባል አሜን ምርኮ አርጌ አሜን ምርኮ አርጌ አሜን እሰጥሻለሁ ብሏል እግዚአብሔር አምላክ ሰው ምርኮ አርጎ ይሰጣል ሁኔታን ምርኮ አርጎ ይሰጣል ባልሽን ምርኮ አርጎ ይሰጥሻል አይ ፕሮፌሳይ ትንቢት ልናገራል በቅርብ ጊዜ እጁን አንስቶ ወደምትሄጂበት መሄድ ይጀምራል እግዚአብሔር ምርኮ አርጎ ይሰጥሻል ጌታን አመስግኚ አንድ ሰው መጎናጸፊያውን ያዝ ዮርዳኖሳችሁ ተከፈለ እንኳን ደስ አለሽ ደስ ይበልሽ ጌታን አመስግኚ እግዚአብሔር ይባረክ ምንም ያልሆነላቸውን እህቶችሽን አሁን እግዚአብሔር አምላክ ይባርካል አሜን በሮችን ይከፍትላቸዋል በረከት እንደ ዝናብ ቤታቸውን ያረሰርሳ ደስ ይያለሽ እጂ ምስክርነት ዘሽ ተመጫለሽ አንድ ሰው እልልታ ለጌታ ያመጣል ጭብጨባ ለጌታ ያመጣል በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Derese Lakaw Hizbar Anointing TV የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም Prophet Derese Lakaw Hizbar Anointing TV Worldwide የሚለውን የዩቲዩብ ቻናላችንን Subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።